ሰላም ጤና ስትልን እንደምን አመሻችሁ ውድ ተመልካቾቻችን። ከፕራይም ሚዲያ ፕራይም ዜናችን እነሆ ተጀምሯል። ከሀገር ውስጥና ከባህር ማዶ ያገኘናቸውን ዜናዎች በቅደም ተከተል ወደ እናንተ የምናደርስ ይሆናል። እየተከታተላችሁን አብራችሁ እንድትቆዩ ግብዣችን ነው። ፕራይም ዜናችንን በሀገር ውስጥ መረጃ የምንጀምር ይሆናል። የክልልና የፌዴራል መንግስታት የጋራ ጉዳያቸውን የዜጎችን የኑሮ ደረጃ በማሻሻል ላይ መሆን እንደሚገባ ተጠቆመ። ዛሬ በአዲስ አበባ በሀገራዊ መግባባት ላይ ያተኮረ በእውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ጽሑፍ ቀርቦ ውይይት እየተደረገበት ይገኛል። ዱጋስ አፋ ተጨማሪ አለው። በዛሬው ዕለት በአዲስ አበባ ከተማ በአገራዊ መግባባት ላይ ያተኮረ በእውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። በውይይቱ ከቀረቡት ጥናታዊ ጽሑፎች አንዱ በኢትዮጵያ ፌዴራልና የክልል መንግስታት ግንኙነት የሚል ርዕስ ነበር። የጥናቱ አቅራቢ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፌዴራሊዝምና የሕግ ተቋም ተመራማሪ ዶክተር ዘሪሁን ይመር የክልልና የፌዴራል መንግስታት የጋራ ጉዳያቸውን የዜጎችን የኑሮ ደረጃ በማሻሻል ላይ መሆን አለበት ብለዋል። በአገሪቷ ፌዴራልና ክልሎች እንዲሁም ከክልሎችና ክልሎች መካከል የጋራ የሆኑ ጉዳዮችን ማጠናከር አለባቸው ብለዋል። ኢትዮጵያ ውስጥ መተማመን ግን መስፈን መቻል አለበት። መተማመን ካልሰፈነ አደገኛ ሁኔታ ይፈጠራልና አይ ቲንክ መተማመኑ ላይ በደንብ ቢሰራ፣ ቅድም ተነስቷል ህዝብ ለህዝብ ግንኙነት የተባለው በአዋጁ አልተመለሰም። የህዝብ ለህዝብ ግንኙነቱ በደንብ መጠናከር አለበት። ይሄ የሁለት ብሔር ብሔረሰብ ህዝብ ግንኙነት ብቻ አይደለም። በውይይቱ ላይ የተሳተፉ ታዳሚዎችም የሀገራዊ መግባባቱ ላይ ተጠናክሮ መሰራት እንዳለበት ገልጸዋል። ተሳታፊዎቹም የማንም ትኩረት ኢትዮጵያን በሚጠቅማት ላይ መሆን አለበት ብለዋል። ኢትዮጵያ የሚጠቅማት ሁላችን ከአስተሳሰብ ወጥተን ከቦክሳችን ወጥተን ሀገራዊ አስተሳሰብ ስናበቅ፣ ለእኛም ያገለግል ህግ ስናበቅ፣ ህጉን ልክ እንደ ቁርአን እና እንደንትን ስንከተለው ሀገር ሰላም ትሆናለች። ሁሉም ወገን ያካተተ እንደ አዲስ የፌዴራል ስርዓታችን የምናዋቅርበት ሁሉም ሀገሬ የሚል ስሜት ይዞ የሚንቀሳቀስበት የሚፈጠር እድል ቢገኝ የተሻለ ይመስለኛል። ስለዚህ እኛ አሁን መስቀለኛ መንገድ ነው ያለነው። ሀገር እንደ ሀገር እንድትቀጥል ከተፈለገ በፌዴራል ስርዓቱ እኔም አክቹሊ የማምነው የፌዴራል ስርዓቱ እንደ ኢትዮጵያ ብዝሃነት ያለበት እንዳለበት ሀገር የፌዴራል ስርዓት ኢዝ ዘ ቤስት ሲስተም ብዬ ነው የማስበው። የውይይት መድረኩ በዓለም አቀፍ ሪቫይቫል ሚኒስትሪ የተዘጋጀ ሲሆን ውይይቱ ለሁለት ቀናት የሚቀጥል መሆኑ ተጠቁሟል። የዓለም አቀፍ ሪቫይቫል ሚኒስትሪ ዋና ዳይሬክተር ሬቨረንድ ዳንኤል ጣሶ ሁሌም ዋና አጀንዳችን ኢትዮጵያ መሆን አለበት ብለዋል። ብሔራዊ መግባባቱ ይፈጠር ዘንድም በሀሳብ ከማንቀራረብ ሰዎች ጋር በመነጋገር መሆን እንዳለበት ተናግረዋል። ሁሉም ኢትዮጵያውያን የኢትዮጵያ ጉዳይ ያገባኛል፣ ያኮረፉም ያላኮረፉም ሁሉም መጥተው መሳሪያቸውን አስቀምጠው ወደ ድርድር፣ ወደ ሰላም፣ ወደ መነጋገር መምጣት አለባቸው። ከምርጫው በፊት ቢሆን ጥሩ ነበር እንደተባለው ግን አልሆነም። ስለዚህ ምናልባት የዚህም የምናያቸው ብዙ ቴንሽኖች በሀገሪቷ ዙሪያ ብሔራዊ መግባባት ስለሌለ ነው። ስለዚህ ብሔራዊ መግባባት አትሊስት የተወሰነውን ይሄንን ግጭት እንደሚቀንሰው፣ ኦል ኢንክሉዚቭ ግን መሆን አለበት፣ ሁሉን አካታች። የተወሰኑ የተመራረጡ ሰዎች ኑኛ እንግባባ ቢሉ ምንም ዋጋ የለውም፣ ያልተግባቡት እንዲግባቡ ነው። ስለዚህ ሁሉን አካታች ብሔራዊ መግባባት በቅርቡ እንደሚኖር ተስፋ እናደርጋለን። በመድረኩ 5 የተለያዩ ጽሑፎች ቀርቦ ውይይት እንደሚደረግበት ሬፍረንድ ዳንኤል ጣሶ ተናግረው የመድረኩ መዝጊያም ሰኞ በስካይላይት ሆቴል እንደሚደረግ አሳስቧል። በተያዘው በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ2.4 ቢሊዮን ብር በላይ መሰብሰቡን የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። ጽህፈት ቤቱ በተያዘው ዓመት ከህብረተሰቡ የተሰበሰበው ገንዘብ የግድቡን ግንባታ ከተጀመረ እስካሁን ከተደረገው ድጋፍ ከፍተኛ ነው ብለዋል። የጽህፈት ቤቱ ኮሚኒኬሽን ዳይሬክተር አቶ ኃይሉ አርያ እንደገለጹት በቀደሙት ጊዜያት በዓመት ይሰበሰብ የነበረውን ከፍተኛ ገንዘብ ከ1.1 ቢሊዮን ብር በልጦ እንደማያውቅ ተናግረዋል። በተያዘው ዓመት በህብረተሰቡ ዘንድ የታየው ከፍተኛ ተሳትፎ ለገቢው መጨመር ምክንያት ሊሆን እንደቻለም ተጠቅሷል። ግድቡ የኔ ነው በሚል በሞባይል አጭር የጽሑፍ መልእክት 8100 ላይ ኤን በማስከተል በተደረገ አስተዋጽኦ
132 ሚሊዮን ብር የተገኘ ሲሆን ከዲያስፖራ ተሳትፎ ደግሞ 134 ሚሊዮን ብር መገኘቱን የሪፖርተራችን ደራርቱ ደስታ ዘገባ ያመለክታል። ምሁራን በህዳሴ ግድብ ግንባታ፣ በዲጂታል ዲፕሎማሲ እና በዲሞክራሲ ስርዓት ግንባታ እንዲሁም ሌሎችም ማህበረሰቡን ከማንቃት አንጻር የሰሩ ስራ አጠናክረው መቀጠል እንዳለባቸው ተገለጸ። በሀገር ግንባታ የምሁራን ሚና በሚል ርዕስ የኢትዮጵያ መምህራን ማህበር ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ያዘጋጀው የፓናል ውይይት እየተካሄደ ነው። የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶ እንዳሉት ኢትዮጵያ በታሪኳ ሉዓላዊነትን በማረጋገጥ የህዝብን አንድነት በማስጠበቅ የራሷን የቀጠናውንና የአፍሪካን ሰላም ብሎም ደህንነት በማስጠበቅ ከትውልድ ትውልድ በማስተላለፍ የጥቁሮች ኩራት መሆኗ የማይፋቅ ታሪክ ሆኖ ቀጥሏል ብለዋል። ድህነትን ለማሸነፍ ዜጎች ወሳኝ መሆናቸውን ጠቅሰው በድህነት ውስጥ በእጅ አዙር በውስጥና በውጭ የሚመሩ ችግሮችን ለመፍታት ግን የተለየ እውቀት፣ ክህሎትና ጥበብ እንዲሁም በአንድነት ላይ የተመሰረተ ትብብር ያስፈልጋል ብለዋል። በመድረኩ በዶክተር ዲማነጎ፣ ዶክተር ከይረዲን ተዘራና ዶክተር አየነው ብርሃኑ የመነሻ ጽሑፎች ቀርበው ውይይት እንደተደረገባቸው ከሳይንስና ከፍተኛ ትምህርት ሚኒስቴር ያገኘነው መረጃም ያመለክታል። የሃይማኖት ተቋማት ሀገሪቱ አሁን ያለችበትን አስቸጋሪ ሁኔታ እንድትሻገርና ሰላም እንዲሰፍን ሚናቸውን እንዲወጡ ተጠየቀ። ይህ የተጠየቀው በአዲስ አበባ ከሁሉም የእምነት ተቋማት የተውጣጡ የሃይማኖት አባቶች በወቅታዊ ሀገራዊ ጉዳዮች ላይ እየመከሩ ባሉበት ወቅት ነው። ውይይቱ በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት ሃይማኖታዊ የጋራ እሴቶች ለሰላምና ለሀገር አንድነት በሚል መሪ ቃል ተካሂዷል። የእምነት ተቋማት መሪዎች፣ አባቶችና መምህራን ትውልድን በመቅረጽ የህብረተሰብ ትስስርን በማጠናከር ሀገራዊ አንድነትንና ህዝብን ከህዝብ የሚከፋፍሉ እኩይ ተግባራትን እንዲጸየፉ ለተከታዮቻቸው ሊያስተምሩ እንደሚገባም በውይይት መድረኩ ተነስቷል። መድረኩ ለሀገርና ለህዝብ ህልውና የሃይማኖት ተቋማት ሚና፣ ፐብሊክ ዲፕሎማሲና የዜጎች ተሳትፎ እንዲሁም አስተዋጽኦና ሐሰተኛ መረጃዎች ስርጭትና አሉታዊ ተጽዕኖ በሚል ርዕሰ ጉዳዮች ዙሪያ በተለያዩ ክፍለ ከተሞች እየተካሄደ መሆኑን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። በትግራይ ክልል ተጀምሮ ወደ ሌሎች ክልሎች በመስፋፋት እየተባባሰ የሚገኘው ግጭት በሲቪል ሰዎች ላይ ከፍተኛ ጉዳትና ሰብአዊ ቀውስ እያደረሰ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ ነሐሴ 13 ቀን 2013 ዓ.ም ከሰዓት በኋላ በአማራ ክልል ደቡብ ጎንደር ዞን ደብረ ታቦር ከተማ ላይ በአሸባሪው ህወሓት ታጣቂዎች በተፈጸመ የከባድ መሳሪያ ድብደባ የአራት ወር ህፃን ጨምሮ ከአንድ ቤተሰብ አምስት አባላት መገደላቸውን አረጋግጫለሁ ብሏል። በተጨማሪም በሟቾች ግቢ ውስጥ ተከራይተው ይኖሩ የነበሩ ሁለት ሰዎች ላይ ጉዳት ደርሷል ብለዋል። በአሳሳቢ ሁኔታ በመስፋፋትና በመባባስ ላይ ከሚገኘው የትግራይ ግጭት ጋር በተገናኘ የተፈጸሙ የከባድ መሳሪያ ጥቃት ማድረስ፣ ግድያ፣ ዘረፋና ማፈናቀል በተመለከተ ምርመራ ለማካሄድ ወደ አማራ ክልል አካባቢዎች የባለሙያዎች ቡድን እንደሚልክ ኮሚሽኑ ጠቁሟል። ኮሚሽኑ በግጭቱ የሚሳተፉ ሁሉም ወገኖች ሲቪል ሰዎችን ኢላማ እንዳያደርጉም አሳስቧል። በፈረንሳይ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለመከላከያ ሰራዊት ያላቸውን ድጋፍና የህወሓት የሽብር ድርጊትን የሚያወግዝ ሰልፍ አካሂደዋል። ሰልፈኞቹ አሸባሪው የህወሓት ቡድን በአፋር፣ አማራና ቤኒሻንጉል ጉሙዝ ክልሎች በሰላማዊ ዜጎች ላይ የጅምላ ግድያ ማድረሱንም አውግዘዋል። በተያያዘም የህዝቦች መፈናቀልና ከፍተኛ የሰብአዊ መብት ጥሰቶች እያደረሰ ያለው ሽብር ቡድኑ ከድርጊቱ ሊቆጠብ እንደሚገባ የሚያሳሰቡ ሲሆን በዚህ ዓለም አቀፉ ማህበረሰብ ትብብር እንዲያደርግም ጠይቀዋል። ምዕራባውያን አገራትም በኢትዮጵያ ላይ አላስፈላጊ ጫና ከማድረግ ተቆጥበው ከኢትዮጵያ ጎን ሊቆሙ እንደሚገባ ጥሪ ማስተላለፋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ከሀገር ውስጥ ያገኘናቸው መረጃዎች አሁንም ወደ እናንተ ማድረሳችንን እንደቀጠልን ነው። የደቡብ ወሎ ዞን ግብርና መምሪያ በ1333 ሄክታር የዘማች አርሶ አደሮች የእርሻ መሬት ላይ የአረም ነቀላና የእንክብካቤ ስራ እየተሰራ መሆኑን አስታውቋል። ዞኑ የግብርና መምሪያ ምክትል ኃላፊ አቶ አሊ ሰይድ እንደገለጹት ከሆነም በዞኑ
ከ6000 በላይ ዘማች ቢኖርም የ2822 ዘማቾች የእርሻ መሬት ከዘር ስራ እስከ አረም ነቀላ በተገቢው መንገድ እየተከናወነ ነው ብለዋል። የዘማች ቤተሰቦችን እርሻ ከመንከባከብ በተጨማሪም ሌሎችም የሚያስፈልጓቸውን ስራ በተገቢው መንገድ እየተሰራ እንደሚገኝም ገልጸዋል። በዞኑ ከወረዳ እስከ ቀበሌ አርሶ አደሩ መሰረታዊ የውትድርና ዕውቀት እንዲኖረው የተደረገ ሲሆን በዚህም አካባቢውን ነክቶ በመጠበቅ ከሰርጎ ገቦች የማጽዳት ስራ እየተከናወነ እንደሆነ የኤፍቢሲ መረጃ ነው የሚያመለክተው። ከባርማዶ ዳገኘናቸው ዜናዎች አለፈን። በቅድሚያም ዩጋንዳ ከአፍጋኒስታን የተፈናቀሉ 51 ዜጎችን በመጀመሪያ ዙር መቀበሏ ተሰምቷል። የዩጋንዳ የውጭ ጉዳይ ሚኒስትር ባወጣው መግለጫ የመጀመሪያ ዙር ስደተኞች ዛሬ ጠዋት በግል ቻርተር በረራ ኢንቴቤ ዓለም አቀፍ አየር ማረፊያ መድረሳቸው ተነግሯል። ስደተኞቹ በዩጋንዳ በኩል ወደ አሜሪካና ወደ ሌሎች ሀገራት እንደሚሄዱ እና በዩጋንዳ እንደማይቆዩም ታውቋል። ተፈናቃዮቹ የኮቪድ-19 ምርመራ ያደረጉ ወንዶች፣ ሴቶችና ህፃናትን ያካተቱ ሲሆን በገለልተኛነት እንደሚቀመጡም መግለጫው ጠቁሟል። ይሁን እንጂ ስደተኞቹ በዩጋንዳ ለምን ያህል ጊዜ እንደሚቆዩ ከመንግስት የተሰጠ መግለጫ የለም። ዩጋንዳ የአሜሪካ መንግስት የአፍጋኒስታን ስደተኞችን እንድታቆይላት ባቀረበችው ጥያቄ መሰረት እስከ 2000 የሚጠጉ ስደተኞችን በጊዜያዊ ሁኔታ ለማቆየት ዝግጅት ማጠናቀቋን ቢቢሲ ዘግቧል። የጋና ፖሊስ ለ200 ያልታወቁና ዘመድ አዝማድ ለሌላቸው ሟቾች የጅምላ ቀብር እንደሚያካሄድ ለህዝብ አሳወቀ። ፖሊስ ባወጣው መግለጫ መሰረት የቀብር ስነ ስርዓቱ በዚህ ሳምንት መጨረሻ ላይ እንደሚፈጸምም ተገልጿል። እርምጃው የሀገሪቱ የፖሊስ ሆስፒታል የሬሳ ክፍልን ለማቃለል ያለመ መሆኑንም በመግለጫው ተጠቁሟል። ባለፉት 6 ወራት የተጠራቀሙት አስክሬኖች በአደጋ የተጎዱ የአደጋ ሰለባዎች፣ የወንጀል ተጠቂዎችና በመንገድ ላይ ሞተው የሚገኙት እንዳካተተም የጋና ፖሊስ ጠቁሟል። የቢቢሲ ዘገባ እንደሚያመላክተው ከሆነ የጋና መንግስት ህዝቡ ስለ ጅምላ መቃብሩ የተሳሳተ መረጃ እንዳይኖረው በማሰብ በይፋ ለመቅበር እንደታቀደም ነው የገለጸው። የእስራኤሉ ጠቅላይ ሚኒስትር ኔፍታሊ ቤኔት በመካከለኛው ምስራቅ ውጥረቶች እያየሉ መሆናቸውን ተከትሎ ከአሜሪካው ፕሬዚዳንት ጆ ባይደን ጋር በአካል ለመምከር ወደ አሜሪካ ማቅናታቸው ታውቋል። ጠቅላይ ሚኒስትር ቤኔት ወደ ስልጣን ከመጡ በኋላ ለመጀመሪያ ጊዜ በሚያደርጉት ይፋዊ ጉብኝት የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ጸሐፊ ሎይድ ኦስቲንን እንዲሁም ፕሬዚዳንት ጆ ባይደንን ያገኛሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሰጡት መግለጫ ከጆ ባይደን ጋር በሚያደርጉት ውይይት የኢራን ጉዳይ ከፍተኛ ትኩረት እንደሚሰጡት የተናገሩ ሲሆን በተለይም በኢራን የኒውክሌር መርሃ ግብር ውስጥ ባለፉት 2-3 ዓመታት ውስጥ የታየውን እንዝላልነት ለመቅረፍ መንገድ እንደሚያበጁን ገልጸዋል። የእስራኤል ወታደራዊ የጥራት ደረጃን፣ የኮሮና ቫይረስ ወረርሽኝንና ኢኮኖሚያዊ ጉዳዮችን ጨምሮ ሌሎች ተዛማጅ ጉዳዮች ላይ ውይይት እንደሚያደርጉም ተጠቁመዋል። ዘገባው የአልጀዚራ ነው። ፕራይም ዜናችን ይህንን ይመስል ነበር። የተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኛለን።